ባይብል ኮሌጅ ተማሪዎች የጌታ ጸጋና ሰላም ከእናንተ ጋር ይሁን እንግዲህ ዛሬ ደግሞ ባለፉት ተከታታይ ሳምንታት ከኔ ጋር እያየን የቆየ ነውን የብሉይ ክፍል ነው የምንቀጥለው ው ዛሬ በዛሬው ክፍለ ጊዜ አንደኛ ነገስትና ሁለተኛ ነገስትን ከኔ ጋር እናያለን እንግዲህ የቃሉ ባለቤት ቃሉን የሚገልጥልን መንፈስ ቅዱስ ነውና ከኔ ጋር ሁላችንም በያለንበት ጸልየን ዛሬ ደግሞ ወደዚህ ክፍል እንገባለን ጌታ ሆይ እናመሰግንሃለን ዛሬ በዚህ ሰዓት ያንተን ቃል ለመማር ቃልህ ጋር ጌታ አባት ሆይ በውስጡ ያስቀመጥከውን መረዳት እንዲሁም ደግሞ መገለጥ እንድሰጠን በኢየሱስ ስም እንጸልያለን አባት ሆይ ይህንን ጊዜና እድል የምሰጠው አንተንህና ዛሬ ራሳችንን በፊትህ እናቀርባለን እኔም እዚህ ጋር ለማስተምረውም በተለያዩ ቦታዎች ይህን ቃል ለሚሰሙት ሁሉ ያንተ ጸጋ በኢየሱስ ስም ያግዘን ያንተ መንፈስ በኢየሱስ ስም ይቆጣጠረን ቃልህን ሰምተን እንዲሁ የምንረሳው ደግሞ ሳይሆን ቃልህን አድራጊዎች እንድንሆን ከህይወታችን ጋር አዛምደን አባት ሆይ መንገድን እንድናገኝ ከአንተ ጋር መራመድ የምንችልበት ጸጋ ሁሉ በኢየሱስ ስም ይብዛለን የማስተዋልን መንፈስ በኢየሱስ ስም አፍስስልን አሜን እንግዲህ ዛሬ አንደኛ እና ሁለተኛ ነገስትን ነው የምናየው ባለፉት ተከሳታይ ጊዜያቶች የሂስትሪን መጽሐፍ ጀምረናል እንግዲህ የታሪክ መጽሐፍ ብለን የያዝ ነው የተለያዩ መጽሐፍ ቅዱስ አዋቂዎች የተለያየ አከፋፈል ቢጠቀሙም በዚህ ክፍለ ጊዜ ግን እሱን ላስታይም አብራርቸዋለው በዚህ ክፍለ ጊዜ ግን የምንጠቀምበት የታሪክ መጽሐፍ እያልን የምንጠራው ከእያሱ ጀምሮ እስከ አስቴር ያለውን ክፍል ነው እንግዲህ በእነዚህ ጊዜያቶች ውስጥ እያሱን ሩትን መሳፍንትን ከዚህ በፊት ባሉ ጊዜያቶች ውስጥ አይተናል እንግዲህ ዛሬ ግን አንደኛና ሁለተኛ ነገስትን ስንጀምር አንድ ነገር መናገር እፈልጋለሁ እሱ ምንድን ነው እነዚህ በተለይ ከእያሱ ጀምሮ እስከ ሁለተኛ ነገስት ያሉ መጽሐፍቶች ምንድን ነው የሚባሉት ዲቶርኖሚክ ወይም ደግሞ ዲቶርኖሚክ ሂስትሪ የዘዳግም ታሪኮች ተብለው ይጠራሉ ይሄ ደግሞ ምክንያቱ ምንድን ነው እነዚህ ሁሉ መጽሐፎች ዘዳግም ላይ ሙሴ እስራኤላውያንን ወደ ከነአን ከመግባታቸው በፊት በሞአብ ሜዳ ላይ ስለሚመጣው ነገር ይናገራቸው ነበር ፕሮፌቲካሊም በሚገቡበት ምድር እግዚአብሔርን ካልተከተሉ ከእግዚአብሔር ዞር ቢሉ የሚገጥማቸውን ነገሮች ከማስጠንቀቂያ ጋር ደጋግሞ ይነግራቸው ነበረ እንደሚተውትም ነግሯቸው ነበር እንዲሁንም ላስ ታይም ትዝ ካላችሁ ዘዳግም ላይ ከበር ስናደረግ የሙሴን መዝሙር አይተናል ያ መዝሙር ምንድን ነው እቺ መዝሙር ምስክር ትሆንባችሁ በገባችሁ ጊዜ እግዚአብሔርን ትተዋላችሁ ሌላ ማልክ ትከተላላችሁ ይሄ ደግሞ እግዚአብሔር ደግሞ ይቀጣችኋል የሚለውን ነገር እንዲያስታውሱ ደጋግሞ ሙሴ ይናገራቸው ነበር ስለዚህ እነዚህ መጽሐፎች ከኢያሱ እስከ ነገስት ያሉት ዲቶርኖሚክስትሪ ወይም የዘዳግም ጋር ቅጣይ መጽሐፎች የተባሉበት ምክንያት ምንድን ነው በዘዳግም የተነገረው ፕሮፌሲ ወይም ደግሞ ትንቢት በእነዚህ መጽሐፎች ላይ ተተግብሮ ታይቷል ስለዚህ መጽሐፉን በተመለከተ እንግዲህ የተጻፈበትን አክቹዋል ዴት ወይም ደግሞ ማ ነው ታሪኩ የሆነበትና መጽሐፉ የተሳተፈበት ጊዜዎች ይለያያሉ ታሪኩ የተደረገበት ወይም ደግሞ የተፈጸመበት ከ1100 ዓመተ እስከ እስከ ዓመት እስከ ዓለም ነው ከዚህ በፊትም እንደነገርኳችሁ ዓመተ ዓለም የሚቆጠረው እየቀነሰ ነው ከ ወደ አንድ ሺህ ነው እየቀነሰ እየቀነሰ ዜሮ ሲሆን ክርስቶስ የሚመጣበት ጊዜ ነው ማለት ነው የታሪኩ ክስተት በዚህ ጊዜ ሲሆን ነገር ግን ታሪኩ ደግሞ የተጻፈው ወደ አምስት መቶ ሀምሳ ዓመት ዓለም ወይም ደግሞ እስራኤላውያን ወደ ግዞት በሄዱበት በቅርብ ጊዜ ውስጥ ነው የተጻፈው ስለዚህ ዲቶሮኖሚ ሂስትሪ የሚለውን ማወቃችን ነው የሚጠቅመን እነዚህ መጽሐፎች አክቹአሊ ታሪኩ የተደረገበትን መዘገብ ሳይሆን በጣም ብዙ ጊዜ ካለፈ በኋላ እስራኤላውያን ወደ ባቢሎን ግዞት ሲገቡ እነዚህ ጸሐፊዎች እስራኤል እንዴት እግዚአብሔርን እንደተወ አሁን የደረሰበት በግዞት ውስጥ የደረሰበት መከራ ከኢየሩሳሌም ከተማ መፍረስና ከዛ መውጣት ያስከተለውን ነገር ከእግዚአብሔር ቃል ኪዳን አንጻር ለማሳየት ያሰበ ፀሐፊን የጻፈላቸው ትምህርታዊ ነው ምክንያቱም እነዚህ መጽሐፎች በደንብ ስታያቸው እያንዳንዱን መጽሐፉ ጸሐፊው ወይም ደግሞ አሁን በእጃችን ላይ ያለው ባይብል ኤዲት እንደተደረገ ወይም ጊዜው ካለፈ በኋላ የተጻፈውን ሪፈር እያደረገ እንደጻፈው ማመለከቻዎች አሉ ከእነዚህ ውስጥም ለምሳሌ አንዳንዶቹን ነገሮች ሂስትሪዎችን ካብራራ በኋላ እነዚህ ከተሞች እነዚህ የተደረጉት እስከ ዛሬ ድረስ ስማቸው በዚህ ነገር ይጠራል ብሎ ያንን የሚናገረውን ነገር በሩብ ጊዜ ሪፈር ያደርገዋል ስለዚህ በተለይ ዋናው ሐሳብ ዲቶርኖሚክ የሚባሉት መጻፎች እንዳልኳችሁ ከያሱ መሳፍንት አንደኛና ሁለተኛ ሳሙኤል አንደኛና ሁለተኛ ነገስት ናቸው እነዚህም እስራኤል ለምን እግዚአብሔር በእግዚአብሔር እንደተተወች በሶራውያንና በባቢሎናውያን እጅ አሳልፎ እግዚአብሔር ለምን እንደሰጣት ሙሴ ከተናገረው ቃል ተነስተው ቃል ኪዳኑን ከማፍረሳቸው ምክንያት የደረሰባቸው ሁሉ እንደደረሰባቸው ከማብራሪያ ጋር የተጻፉ መጽሐፎች ናቸው እንጂ መጽሐፎቹን ስታዩቸው ጀስት ሲምፕሊ በዛው ታሪኩ በተፈጸመበት ቅርብ ርቀት ነገሩን የተደረገ ዘገባ አይደለም እንደ ሌሎቹ መጽሐፎች ለምሳሌ ዘጽሀት ሌሎቹን መጽሐፎች ስታዩ ቅርብ ጊዜ እየተከታተለ ሂደቱን የተጻፈ እንደሆነ ያስታውቃል ይሄኛው መጽሐፍ ግን ለረጅም ጊዜ በኋላ ነው ይህንን መናገሬ ወይም ደግሞ ይህንን ማወቃችን ምንድነው ጥቅሙ ብትሉኝ እንግዲህ የነዚህ መጽሐፍቶች የሚያሳየው ከመጀመሪያው ከፔንታቶክ ጀምሮ እግዚአብሔር ሰውን በመልኩ እንደዚህ ሰው የተፈጠረው ደግሞ በኃጢያት ምክንያት ወደቀ በዛ ምክንያት ደግሞ እግዚአብሔር ሁለተኛ ፕላን እስራኤልን ወለደ እስራኤል የእግዚአብሔርን ቃል ኪዳን ይዞ እንደገና በእግዚአብሔር ፊት የሚቆም ህዝብ እንዲሆን እግዚአብሔር አዲስ እድል ሰጠ በዘጽሀት ያ ህዝብ ከባርነት ወጥቶ ከእግዚአብሔር ጋር በቃል ኪዳንን እንዴት እንዳደረገ በዘሌዋውያን ለአገልግሎት እንዴት እንደቀደሰው እግዚአብሔር በኃጢአት ምክንያት የተለየውን ህዝብ እንዴት እያቀረበ እንደሆነ ነው እያየን የመጣ ነው ልክ እንግዲህ ዘዳግም ላይም ስንደርስ ተስፋ የተሰጣቸውን ወይም ደግሞ ትገባላችሁ ብሎ ለአብርሃም ለይስቅ ለያዕቆብ የማለውን ከናን ምድር እንዴት እንደሚወርሱና በሚወርሱበት ጊዜ ምን ማድረግ እንዳለባቸው ቃል ኪዳን የታደሰበት መጽሐፍ ነው ከዛ እንግዲህ የሚቀጥሉት እነዚህ መጽሐፍቶች ከያሱ ጀምሮ ያሉት እያሱ ወደዛ ድል አድርገው ገብተው ምድሩን እንዴት እንደተከፋፈሉ ሲያሳየን ከዛ በኋላ ግን እያሱም ደግሞ መልሶ ያንን ሙሴ የተናገረውን ነገር አስታወሰ ከእግዚአብሔር ዞር ቢሉ ፈቀቅ ቢሉ የሚደርስባቸውን ነገር ነገር ግን እግዚአብሔርን እንደሚተዉት አሳልፈው እንደሚሰጡት አሁንም አስታወሳቸው አያችሁ ይሄንን ሁሉ ታሪኩን ስንከተል ኃጢአት ቀድሞም ሰውን ከእግዚአብሔር ፊት እንዴት እንዳወጣው ከዛ በኋላም ደግሞ እግዚአብሔር በፍቅሩ ሁለተኛ እድል ሰጥቶ በእስራኤል በኩል አለምን ለመዋጀት ከእስራኤል ጋር ዲል ቢያደረግም ነፃ ቢያወጣውም ክንዱን ቢያሳየውም አብሮት በመካከሉ ቢኖርም በመቅደስ ውስጥ እግዚአብሔርን ህዝቡን በተለያዩ እና ድንቆች ቢመራውም በብዙ ማጉረምረም ውስጥ አልፎ ወደ ተስፋይቱ ምድር ቢያስገባውም ስቲል ግን ያ የኃጢአት ማንነት ያ የኃጢአት ኔቸር ስቲል እግዚአብሔርን ከመፈለግ ይልቅ ከእግዚአብሔር ዘወር እንዲሉ ህዝቡ ይገፋፉ ነበረ ስለዚህ የዚህ ውስጥ አንዱ የምናየው ነገር የኃጢአትን ኃይል ነው ሌላው በነዚህ መጽሐፍቶች ውስጥ ቅድም ደግሜ እንደተናገርኩት እነዚህ መጽሐፍቶች ዲቶርኖሚክ ሂስትሪ እነዚህ መጽሐፍቶች ቀድሞ በኋላ ነው የተጻፉት የሚለውን ነገር ማወቅ ምንድነው ጥቅሙ የሚል ሀሳብ አንስቼ ነበር እና እንግዲህ ጸሐፊው በምርኮ ላሉ ሰዎች ይሄ መጽሐፍ ቀድሞ የተጻፈ ቢሆንም ሪፈር እያደረገ ጸሐፊው በምርኮ ላሉ ሰዎች ምናልባት ታሪካቸውን አያውቁም ከረጅም ጊዜ በፊት በነ ሙሴ በነ የተለያዩ ያደረገውን ታሪክ ያውቃሉ እነዚህ በምርኮ የተጓዙ ጀነሬሽኖች ነገር ግን ጥብቅ ግንኙነት ከእግዚአብሔር ጋር የላቸውም አንዳንዱን የድል ታሪክ ቢያውቁም። አሁን ግን ከእግዚአብሔር ጋር የተፈጠረው ጥልና ነገር ሊገባቸው በሚችል መንገድ ከጥንት ጀምሮ ያለውን ታሪክ በመተረክ እነዚህ ነገሮች አሁን የሆኑብን ነገሮች እግዚአብሔርን በመተው ምክንያት ነው እግዚአብሔር ቀድሞ አስጠንቅቆ ነበረ የሚልን ሀሳብ ያዘለ ነው እግዚአብሔርን ከዚህ በኋላም ደግሞ መመለስ ቢያስፈልጉ እግዚአብሔር ከህዝቡ ጋር የሚሰራው በቃል ኪዳኑ አማካኝነት እንደሆነ እንዲረዱም ነው ማለት እንችላለን እነዚህ አሁን እነዚህን መጽሐፎች ስናይ ጸሐፊው ሪፈር ያደርጋል ለምሳሌ አንዴ ያ ሳሙኤል ላይ ንጉሥ አንግስልን ብለው ህዝቡ ሲጠይቁት ዝም ብሎ አይደለም ሪፈር የሚያደርገው ከዘዳግም ላይ እግዚአብሔር በዘዳግም በሙሴ ቀድሞ ስለ ንጉስ የተናገረው ነበረ በዛ በምሰጣችሁ ምድር ጊዜ በገባችሁ ጊዜ ንጉስ ማንገስ ብትፈልጉ ለንጉሱ የሚሆነው ስራት ይሄ ነው ብሎ ቀድሞ ወደ ከናን ምድር ሳይገቡ ሙሴ በዛው በዘዳግም ላይ ተናግሯል ስለዚህ የዚህ የአንደኛ ሳሙኤል የነዚህ ፀሐፊ ይሄ መጻፎች ያን ወጥ ታሪክ ነው ተከፋፈሉ ተብሎ ነው የሚታመነው በመጽሐፍ ቅዱስ አዋቂዎች ስለዚህ ይህን መጽሐፍ ሲጽፈው ሪፈር አድርጎ ነው ይሄ ትንቢት መፈጸሙ ነው ብሎ ቀድሞ የነበረውን ነገር ሪፈር አድርጎ እንዲህ አይነት ነገሮች ያስቀምጥልናል ስለዚህ ዘዳግም ሞሮፍ የአምስቱ መጽሐፎች ማጠቃለያ መደምደሚያ ነው ከምንለው ይልቅ ከዛ በኋላ የሚመጡት ከኢያሱ እስከ ሁለተኛ ነገስት ያሉት መጽሐፎች መግለጫ ወይም ኢንትሮዳክሽን ነው ምክንያቱም ዘዳግምን በደንብ ካየን በመሳፍንት ላይ የሚደርሰው መገለባበት ለምን እንደሆነ ይገባናል ቀድሞ እግዚአብሔር አስጠንቅቋቸዋል ከቃል ኪዳን ወጥተዋል ቃል ኪዳን አፍርሰዋል ቃል ኪዳኑን ሲያፈርሱ እግዚአብሔር እንደሚተዋቸው ለሐዛብ አሳልፎ እንደሚሰጣቸው ወደ ቃል ኪዳኑ ደግሞ በንስሐ ተመልሰው ባዘዛቸው ትዛዝ ደግሞ ሲመለሱ እግዚአብሔር መቶ እንደገና እንደሚራራላቸው እንደገና ነፃ እንደሚያወጣቸው ያየንበት ክፍል ነው ስለዚህ በዚህ ሁሉ ውስጥ እግዚአብሔር ደግሞ እንደገና እንግዲህ ህዝቡን በሙሴ በኩል መራው በያሱ በኩል አስወረሰው ከዛ በኋላ ደግሞ በቀጣይነት በተለያዩ መሳፍንቶች ህዝቡን ከጠላቶቻቸው እጅ ያድን ነበር ህዝቡ ታማኝነታቸውን ደግሞው ደግሞ ቢስቱም እንግዲህ በእነዚህ በሳሙኤል መጽሐፍ ላይ ደግሞ ሌላ ታሪክ ደግሞ ቀጥሎ እናያለን በቀጣይነት ካለው መጽሐፍ ጋር አያይዛችሁ እና እንድትሰሙት ነው ይሄንን ምላችሁ ስለዚህ ቀጥሎ የምናየው ነገር ምንድነው እግዚአብሔር ሌላ ነገር ደግሞ ኢንስቲትዩት ስናደረግ እናያለን ኦኬ ህዝቡ በመሳፍንት አልተመለሰም ስለዚህ ደግሞ ለመጀመሪያ ጊዜ ነቢያትን ወደ እስራኤል የላከበት አሁን ደግሞ በነቢያት በኩል ህዝቡን አሁንም ቀድሞ ወደ ሰጣቸው ወደ ቃል ኪዳኑ ወደ ገቡት ኮቨናንት እንዲመለሱ ደግሞ ነቢያትን ሲሰጥና ያለን ነገስታትን ሲያመጣና ያለን አንደኛና ሁለተኛ ሳሙኤል በተለይ የመሳፍንት ዘመን ማብቂያ የነቢያት ዘመን መጀመሪያ የመጀመሪያው ነቢይ ራሱ ሳሙኤል ሆኖ ከዛው ደግሞ በዛው ሳሙኤል ሁለት ነገስታትን እንደሾመ እናያለን እነዚህን ታሪኮች እንዳሉ ሆነው ግን እነዚህ ለምን ሆኑ ለምንድን ነው እነዚህ ያስፈለገው የሚለውን ጥያቄ ብንጠይቅ አሁንም እግዚአብሔር ህዝቡን ከእርሱ ጋር ህብረት ለማድረግ የወደቀው ሰው ከእርሱ ጋር ህብረት እያደረገ እንዲቀጥል የግድ እነዚህ ነገሮች ያስፈልጉ ነበረ ስለዚህ ህዝቡ በመሳፍንት ዘመን ደግሞ ደግሞ መውደቁን አይቶ እግዚአብሔር ይሄ በቃ ማይረባ ህዝብ ነው ብሎ ጠልቶ መሄዱን ሳይሆን ኦኬ እስቲ ደግሞ ነቢያትን ደግሞ ልስጥ ምክንያቱም የነቢያት መሰጠት ህዝቡን በማስተማር በማስጠንቀቅ እንደገና ለቃል ኪዳኑ ታማኝ እንዲሆኑና እንደገናም ደግሞ በዛ ታማኝነት ውስጥ በረከቱን እንዲለቅ ነው ስለዚህ ቀድሞ ካስታወሳችሁ እግዚአብሔር በሙሴ ፕሪስትሊ በሆነ መንገድ ካህናዊ በሆነ መንገድ ነበር ሲመራቸው ያለው በዛም ውስጥ አምፀው ነበር እግዚአብሔር እንደገና ነብያት እንደሞ ሰጣቸው እንደገናም ደግሞ ነገስታትን ሰጣቸው እነዚህ ሁሉ ነገሮች ግን አላማቸው ደጋግሜን እንደገለጽኩት አንድ ነው ህዝቡ ቃል ኪዳኑን እንዲጠብቅ ከእግዚአብሔር ጋር ህብረት አድርጎ እንዲሄድ እግዚአብሔርም በርሱ ያለው አላማ እንዲፈጸምና እንዲባርከው ነው ስለዚህ ዘዳግምን ቅድም እንዳልኩት የእነዚህ መጻፎች መግለጫ ነው ኢንትሮዳክሽን ነው ይሄንን ስናይ የእነዚህ መጻፎች ውስጥ ያሉ ክስተቶች በሙሉ ለምን እንደሆኑ መፍትያቸው ምን እንደሆነ ወዴት መመለስ እንደሚገባቸው እግዚአብሔር ከህዝቡ ጋር ያለው ዲል ኮቨናንቱ ላይ እንዴት ጠንካራ እንደሆነ የምንረዳበት መጽሐፍ ነው ማለት ነው እንግዲህ በደንብ እነዚህን መጽሐፎች በግላችሁ ለማጥናት ለምትፈልጉ ሰዎች እንዲረዳችሁ ዘንድ ነው ይሄንን ያልኩት ዘዳግምን በደንብ አንደርስታንድ እንድናደርገው ያስፈልጋል ሌላው እንግዲህ አንደኛ ሳሙኤል እና ሁለተኛ ሳሙኤል ጸሐፊውን በተመለከተ እንግዲህ ብዙ መጽሐፍ ቅዱስ አዋቂዎች በምናልባትነት የሚያስቀምጡት ናታንና ጋድ ናቸው ነው ይህም በአንደኛ ሳሙኤል 2531 ላይ ካለው ክፍል ተነስቶ ነው የተጻፈበትንም ጊዜ አስመልክቶ ከ1100 ዓመት ዓለም እስከ 1ህ አለም ነው ወይም ይሄ የተጻፈበት ከሚባል ይልቅ ድርጊቱ የተከናወነበት ስለዚህ ሁለተኛ ሳሙኤል ደግሞ ከአርባ አመታትን ያካትታል እንግዲህ የመጀመሪያው መቶ ዓመትን ያካትታል አንደኛ ሳሙኤል ሁለተኛው ደግሞ ሌላ አርባ አመትን የሚያካትት ነው ስለዚህ ከዛ ላይ ከቀነስ ነው በ 60 አመት አለም በኋላ ጊዜ ይሆናል እንግዲህ መጻፉ የተሰየመው በዋናው ካራክተር በሳሙኤል ሲሆን በመጻፉ የመጀመሪያ የሳሙኤልን አወላለድ ይዘግብልናል ስለዚህ የመጀመሪያው ክፍል በሳውል ሞት ሲያበቃ ሁለተኛው ደግሞ በዳዊት መንግስት ላይ ያተኮረ ነው እንግዲህ አላማውን በተመለከተ አንደኛ ሳሙኤል በከናን ምድር የነበሩ እስራኤላውያን ከመሳፍንት አገዛዝ ወጥተው በነገስታት ስር ወደ አንድ ወደ ተዋሃደ ህዝብ ሲሄዱ ይህ እንዲህ አይነቱን ታሪክ ነው የሚዘግበው የሳሙኤል እንግዲህ በዚህ ውስጥ የመጨረሻ ጀጅ ወይም ዳኛ መሳፍንት ሆኖ ነው የሚያልቀው የመጀመሪያዎቹ ሁለቱ ነገስታት ማለትም ሳኦልንና ዳዊትን እንደቀባ አንደኛ ሳሙኤል ላይ እናያለን። ያለን እንግዲህ እንደጀመርኩት ይሄ ዳሰሳዊ ጥናት ስለሆነ እያንዳንዷ ርዕስ ላይ ዲቴል አንገባም ግን መጽሐፉን በደንብ በዚህ ውስጥ ያለውን የእግዚአብሔርን ሐሳብ እና በዚህ ውስጥ ለዛሬኛው ያለውን ትምህርት ለማወቅ ካስፈለገ አጠቃላይ የመጻፉ አከፋፈል የመጻፉ ሂደት መጻፉ ላይ ዋና ዋና ነገሮች ምንድናቸው የሚለውን ነገር ዛሬ በዚህ ከቨር ማድረጋችን ለቀጣይ ዲቴል የሆነ ጥናት እና በዋና ዋና ሐሳብ ላይ አንደኛ ሳሙኤል ላይ የምናነሳቸው ነገሮች የመጀመሪያው የመሳፍንት ዘመን ማለቅ ነው ሳሙኤል የመጨረሻው መስፍን ነበር ሁለተኛው የነቢያት መነሳት ነው ሳሙኤል የመጀመሪያው ነቢይ ነበር ሶስተኛው የነገስታት መነሳት ነው ሳኦል የመጀመሪያው ንጉስ ነበር አራተኛው ደግሞ የዳዊት ስራው መንግስት እንግዲህ ከ300 ዓመት በላይ የቆየው የዚህ ስራው መንግስት መስራች የሆነው የዳዊትን መንግስት የሚያሳይ ነው ስለዚህ በነዚህ በአንደኛ ሳሙኤል ላይ በጣም አንኳር ነጥቦች እነዚህ ናቸው ሌላው በዚህ ውስጥ ትኩረት አድርገን ማየት ያለብን ነገር ምንድነው መጻፉ ከቲዮክራሲ ወይም ከእግዚአብሔር ከሾመው ስዩ እግዚአብሔር ሊሆን ይችላል ቴዎክራሲ ጥሩ ቃሉ ወደ ንጉሳዊ አገዛዝ የተደረገ የሽግግር ጊዜ ነው እንግዲህ እግዚአብሔር በሙሴ ከዛም በሳሙኤል ከዛም በመሳፍንት ጊዜም ሶሪ በኢያሱም በመሳፍንት ጊዜም እግዚአብሔር ነበር የሚሾምላቸው እንደ ጀጅ አድርጎ ስለዚህ ለሚያስፈልገው ሁኔታ የሚያስፈልግ ቅባት ያደረገበትን ሰው እግዚአብሔር ፕሮቫይድ ያደረግ ነበር እስራኤል አስፈላጊ በሆነ ጊዜ ሁሉ ነገር ግን አሁን ወደ ንጉሳዊ አገዛዝ ሲሸጋገሩ ህዝቡ በራሳቸው ላይ ወደ ዘውዳዊ አገዛዝ ከቴዎክራሲ ወደ ዘውዳዊ አገዛዝ መጡ ዘውዳዊ አገዛዙ እንግዲህ ንጉስ በላያቸው ላይ ተሾሞ ውርሳዊ በሆነ መንገድ ነው የሚተላለፈው ያ ማለ ነው እግዚአብሔር የግድ ሁለተኛውን ንጉስ አይሾምም የልጁ የአባት ንጉስ ከሆነ ልጅ ንጉስ ይሆናል ስለዚህ ለዛ ነው በእስራኤልም ታሪክ ውስጥ አባት በጣም ትልቅ የሪፎርሜሽን የታድሶን ጉዞ አድርጎ ልጁ ግን እጅግ ክፉ የሆኑ ብዙ ታሪኮች እናያለን ቅርብ ምሳሌው ግን የዳዊትና የሰለሞንን የሰለሞንንና የሮበአምን እንዴት እየባሰ እንደሄደ መገንዘብ እንችላለን ማለት ነው ስለዚህ ዳዊት በሙሉ ልቡ እግዚአብሔርን ሲከተል ሳሙኤል ሰለሞን ደግሞ ጥቂት ከእግዚአብሔር ጋር ባደረገው ግንኙነት ውስጥ መልካም ነገሮችን ያስመዘገበ ሲሆን በኋላ ላይ ግን ወደ ጣዖት አምልኮ እንዴት እንደተመለሰ እንደተመለሰና እስራኤልን ደግሞ እንዳሳተ አይተናል በሁለተኛ ደረጃ የሰለሞን ልጅ ደግሞ ሮበአም የአባቶቹን ወይም ደግሞ በሳሎቹን አማካሪዎች ሳይሆን ወጣቶቹን በማማከሩ ህዝቡን የሚያስቆጣን ነገር በማድረጉ እስራኤል እንዴት ለሁለት እንደተከፈለ እናያለን ይሄ ብቻ አይደለም እነዚህ ታሪኮች ውስጥ የነገስታት ታሪኮች ውስጥ እናያለን ዘውዳዊ አገዛዝ አንዱ ኢፌክት ይሄ ነው ስለዚህ አንዱ በሳሙኤል ውስጥ የተከናወኑት አንደኛ ሳሙኤል ውስጥ ዋና ዋና ነገሮች እነዚህ ናቸው ማለት እንችላለን ሌላው መጽሐፉን ትንሽ በአከፋፈል ደረጃ ካየነው አንደኛ ሳሙኤልን እንግዲህ የመጽሐፉ አከፋፈል የመጀመሪያው ከአንድ እስከ ሰባት ያለው ሰፋ ባለ መንገድ የኤሊና የሳሙኤል ታሪክ ነው ሁለተኛ ከ8 እስከ 15 ያለው የሳሙኤልና የሳኦልን ታሪክ እናገኛለን በሶስተኛ ደረጃ ሳኦልንና ዳዊትን ታሪክ ከ16 እስከ 31 እናገኛለን እንግዲህ ዘርዘር ባለ ሁኔታ ለማየት ከሞከርን አንደኛ ሳሙኤልን መጽሐፉ የሚጀምረው እንግዲህ ሐና የምትባለዋ ሴት ለእግዚአብሔር ጸሎት ስታደርግ ልጅ የሌላት መካን የነች ሴት ያደረገችው ጸሎትና ለእርሷ በተመለሰው የጸሎት መልስ ውስጥ ተአምራዊ በሆነ መንገድ እንዴት ሳሙኤል እንደተወለደ የመጀመሪያው ምራፍ ያስነብበናል ወደ ሁለተኛው ስንሄድ ሳሙኤል በልጅነቱ በቤተ መቅደስ ውስጥ ይኖር ነበር ያገለግል ነበር እግዚአብሔር ነብይ አድርጎ ሲመርጠው መጀመሪያ የህፃኑ ትንቢት የተፈጸመው ብልሹ በሆኑ ካህናቶች ላይ የእግዚአብሔር ፍርድ የኤሊና የኤሊ ቤተሰብ ላይ የእግዚአብሔር ፍርድ የመጣበትን የመጀመሪያ ትንቢት እንደተናገረ የመጀመሪያዎቹ የሳኦል የሳሙኤል አንደያ ሳሙኤል ምራፍ ላይ እናያለን ከዛ በኋላ ዋና ዋና ድርጊቶቹን አለፍ አለፍ አርጌ ለማየት ከሞከርኩኝ እስራኤላውያን የዘውትር ጠላቶቻቸው ከሆነው ከፍልስጤማውያን ጋር ጦርነት እንደጀመሩ እናያለን በዛ ጦርነት ውስጥ አስደንጋጭ ነገር ነበር ያ ነው ታቦታቸውን ማርከው ይዘው የሄዱበትን ታሪክ እናያለን ለመጀመሪያ ጊዜ ታቦት የተማረከበት ነገር ግን ብዙም ደግሞ ሳይቆይ ታቦቱን በታቦቱ ምክንያት እግዚአብሔር ስለፈረደባቸው ያንን ታቦት እንዴት እንደመለሱት እናያለን ዳጎን ጋር አስቀምጠውት የነሱ ጣዎት እንዴት በጣዎቱ ፊት እንደተሰባበረ ራሳቸው ከዚህ ውሰዱልን ያሉት ታሪክ ነው ከዛ በመቀጠል ሳሙኤል እንግዲህ እስራኤላውያን ሁሉ ወደ ንስሐ ይጠራቸዋል አንዲያ ሳሙኤል 7 ጀምሮ ያለው ክፍል ስለዚህ በፍልስጤማውያን ላይ ደግሞ እንደገና ድልን ይቀናጃሉ ቀጣይ ሌላው ሐሳብ እስራኤል ህዝብ እንደ ሌሎች አህዛብ ለመሆን ፈልገው ንጉስ ይመኙ ነበረ ስለዚህ ሳሙኤል ጋር ቀርበው እንደ ሌሎች በዙሪያችን እንዳሉት አህዛቦች ንጉስን አንግስልን አለ በዛው ሳሙኤል እንዴት እንዳዘነ እግዚአብሔር ወደ ሳሙኤል መቶ እኔና አንተና አይደለም የናቁት እኔ የናቁት ስለዚህ ብሎ እግዚአብሔር ይህን ከጠየቁ አርግላቸው የሚል ትእዛዝ እንደሰጠው እናገኛለን ሳሙኤልም ምዕራፍ 10 ከ17 ጀምሮ እንግዲህ ንጉሥ ማግኘት ከፈለጋችሁ ንጉሥ ወጉ ይሄ ነው የሚለውን ነገር አስጠንቅቆ ከነገራቸው በኋላ ከቢኒያም ነገድ የሆነው ሳኦልን እንዴት እንደቀባ እናያለን እዚህ ውስጥ አንድ ትልቅ ውጥረት አለ እነዚህን መጽሐፉን ማየት ካለብን ሁለቱን ገጽታዎች ማየታችሁ በጣም ኢምፖርታንት ነው የመጀመሪያው አሉታዊ ገጽታዎቹ ያዌ እንደ ንጉስ አልተቀበሉትም ስለዚህ ምንድን ምንድነው ሌላ ንጉስ አንግስልን የሚለውን ነገር አንደ ያ ሳሙኤል ሰባት እስከ አስር ተዘግቧል እግዚአብሔር ንጉሳችሁ ነው እንደ ድሮ ተገዙ እግዚአብሔር ሲያስፈልጋችሁ እኮ ይሰጣችኋል የሚለውን ነበረ ሳሙኤል ሲነግራቸው የነበረው ሁለተኛው በዙሪያው እንዳለው አህዛብ ሲሉ አሁንም ይሄ የተጠቀሰው ኔጌቲቭሊ ነው ሳሙኤልም ደግሞ በግል ቅር ተሰኝቷል ስለዚህ ምናልባት አንዳንድ ጊዜ ግዜ ይሄንን ስናይ ንጉስ መጠየቃቸው እግዚአብሔርንም ሳሙኤልንም የሚያስከፋ ነው ብለን የምንደመድምበት ሐሳብ እናገኛለን ነገር ግን ደግሞ ሁለተኛውን አውንታዊ ገጽታ ደግሞ ስናይ እዛው መጽሐፍ ላይ ምዕራፍ 8 7 ዘጠኝ ላይ ደግሞ አንድ ነገር ተጠቅሷል በዘዳግም ትንቢት ሙሴ ከነአን በዛ ምድር በገቡ ጊዜ ንጉስ እንደሚጠይቁና እግዚአብሔር ንጉስ እንደሚሰጣቸው ለንጉሱ የሆነውን መረጃ ደግሞ አስቀምጧል ይሄ ደግሞ የሚያሳየን ነገር ምንድን ነው የህዝቡ ማጉረምረም ብቻ ሳይሆን እግዚአብሔርም አስቀድሞ ንጉስ እንደሚያስፈልግ አይቷል ማለት ነው ሁለተኛው ነገር ደግሞ እንግዲህ ይሄ ዘዳግም 17 ከ14 እስከ 20 ድረስ የምታገኙት ነገር ነው ሁለተኛው ሐሳብ ደግሞ እግዚአብሔርም የህዝቡን ጩኸትና ድምፅ ሰማ ይላል በችግራቸው ጊዜ ስለዚህ እግዚአብሔር ለጩኸታቸውና ለሐዘናቸው ንጉስ እንዲሰጣቸው ድምፃቸውን እንደሰማና ምላሽ እንደሰጣቸውም የሚናገር ክፍል ነው ቁጥር 9 ላይ ቁጥር 22 ላይ እነዚህን ሐሳቦች እናገኛለን በሶስተኛ ደረጃ ደግሞ ንጉሱ ሳኦል እንግዲህ እንደጀመረ አሞናውያን መተው እስራኤልን በተለይ ደግሞ የያቢስ ገለድ ሰዎችን ሊወሩ መተዋል እንገዛለ ቃል ኪዳን እናደርግ ብለው ሲለምኑት አንድ አይናችሁን አውጥታችሁ ነው ቃል ኪዳን ማደርግላችሁ በእስራኤል ሁሉ ላይ ስድብ አመጣለው የሚል የትብት ቃል ተናግሮ ነበር እንግዲህ ሳኦል ይህንን እንደተሾመ ይህንን ጉዳይ በሰማ ጊዜ የእግዚአብሔር መንፈስ በኃይል በርሱ ላይ እንደወረደ በሬውንም ቆራርጦ ለ 12 ለእስራኤል ነገድ እንደላከና እስራኤልን በአንድ አሰባስቦ ያንን ያቢስ ገላድ ሰዎችን ነፃ እንዳወጣ እናያለን እና እግዚአብሔር መንፈስ ከሳኦል ጋር እንዴት እንደተንቀሳቀሰና ለህዝቡ ችግር መልስ እንደሰጠ እናያለን እንግዲህ እዚህ ጋር ላነሳ የፈለግኩት ሁለት ነገር ነው የመጀመሪያው ቅድም እንዳነሳሁት ንጉስ የእግዚአብሔር ሐሳብ አይደለም ሳሙኤል የማዘኑን ሐሳብ በመጠቀሱ ምክንያት ንጉስ መጠየቃቸው እግዚአብሔርን ማስቆጣቱን ብቻ የሚያሳይ ይመስላል ጠንቀቅ ብለን ግን ስናየው እግዚአብሔር አስቀድሞ በሙሴም ተናግሯል ጩኸታቸውንም ልመናቸውንም ሰማ የንጉሥ ጠየቃቸውንም ይለናል ምዕራፍ 8 ሰባት ዘጠኝ ላይ እነዚህን ሐሳቦች እናያለን በስተ መጨረሻ ሶስተኛ ሐሳብ ደግሞ ሳኦል ተነስቶ ነፃ ሲያወጣ የእግዚአብሔር መንፈስ በኃይል ረቶት ነበረ እንግዲህ መጽሐፉን ስናጠና ታሪኩን ብቻ ሳይሆን ምንድን ነው በዚህ ውስጥ ዋናው እግዚአብሔር ሊያስተላልፈው ሐሳብ በእርግጥ ንጉስ የእግዚአብሔር ቅዱስ ውስጥ የለም ወይንስ በአጋጣሚ ለህዝቡ ጥያቄ በንዴት የሰጠው ምላሽ ነው ወይስ ነበረ የሚለውን ነገር እንድናጠራ ያረጋናል እኔ እንደኔ በዚህ ውስጥ ሳይው በዛ መጻፍ ውስጥ ይሄ ነገር ይዘገብ እንጂ በብዙ መረጃዎች እግዚአብሔር ቀድሞም ለእስራኤል ንጉስ የመስጠት ፕላንና እቅድ እንዳለው መጽሐፉ ያሳየናል ስለዚህ እነዚህን ካየን ቀጣዩ ነገር ምንድን ነው የሳኦል በንክስናው ጊዜ ያደረጋቸው ድሎችና ስተቶች ናቸው ሌላው ቀጣይ አንኳር ነገር እንግዲህ መጀመሪያ የሳሙኤልን ና የኤሊን ታሪክ አይተናል ቀጣይ የሳኦልን ታሪክ ነው የምናየው ሳኦል በመጀመሪያ በአሞናውያን ጦርነት ላይ ድል ተቀናጀ ምራፍ 11 ላይ ይህንን እናያለን ከዛም ተከታታይ ስተቶችን ግን ፈጽሟል። በዚህም በትቢት መስዋዕት ማቅረቡን እናያለን። በልጁ ዮናታን ምክንያት የሞኝነት ስለት እንዴት እንደገባ ምራፍ 14 ላይ ማየት ትችላላችሁ የጌታን ቀጥተኛ ትዛዝ አልታዘዘ ምራፍ 15 ላይ ስለዚህ ሳውል በአመጽ ምክንያት እግዚአብሔር የሳውልን ቦታ የሚወስድ ሌላ ሰው እንዴት እንደመረጠ ይህ ደግሞ እንዳለ እግዚአብሔር በረከቱን ከሳኦል ላይ እንዳስወገደና እርኩስ መንፈስ ሳኦልን ወደ ማምታታት ወደ እብደት እንዳመጣው እናያለን ማለት ነው እንግዲህ ሳኦል በመጀመሪያዎቹ ጊዜ ውስጥ ጥቂት ድልን ካረገ በኋላ ከዛ በኋላ ራሱን መስማት የራሱን ትዛዝ ማድረግ የእግዚአብሔርን ትዛዝ በመተው ምክንያት እግዚአብሔር ሁለተኛ አማራጭ አመጣ ያም የዳዊት መቀባት ነው ሳሙኤል ወደ ቤተልሔም ሄዶ ዳዊት የሚባል ወጣትን እንደቀባው ምራፍ 16 ላይ ያሳየናል ኋላ ዳዊት ፍልስጤማውያን ጋር ወይም ከፍልስጤማዊው ጎልያድ ጋር እንዴት እንደተጋጠመና በዛም ጎልያድን ጥሎ በአገሩ ሁሉ ዝናው እንደወጣ ዳዊት እልፍ ገደለ ሳኦል ሺ ገደለ ተብሎ ሳኦል ራሱ ቅናት ውስጥ እስኪገባ ድረስ ለእስራኤል ታላቅ መዳን ያረገበትን እናያለን ምዕራፍ 17 ላይ እንግዲህ እንደነገርኳችሁ አንኳር አንኳሩን ዋናውን ሐሳብ ብቻ እንድታዩት ነው ምክንያቱም ልክ አንደኛ ሳሙኤል ወደ አይምሯችሁ ሲመጣ ቅድም ብያችኋለው የሳሙኤል የሳኦል ዳዊት እነዚህ ዋና ካራክተሮች ሲሆኑ የሳኦልን የአመራር ድልና ሽንፈት ወይም በእግዚአብሔር መናቅ አይተናል ሁለተኛ ዳዊት መቀባቱ ነው ከዛ በኋላ የገጠመው ነገር ዳዊት በሳኦል ቤት በእርግጥ የማገልገል እድሉን አግኝቶ ነበረ ግን ደግሞ ሳኦል በዛ ቅናት ምክንያት ዳዊት እንዴት እንዳሳደደው ይህም በአንደያ ሳሙኤል ላይ የምናገኘው ወሳኝ ሀሳብ ነው በመለኮታዊ እርዳታ በጣም ለጥቂት ጊዜ ጠባብ በሆኑ ልዩነቶች በተለይ ጦሩን አንስቶ ከግርግዳ ጋር ሊያጣብቀው ብዙ ጊዜ አምልጧል ምናልባት ዳዊ ማን ነው ሳኦል ጦረኛ ነው እንደዚህ ዝም ብሎ የሚስት ሰው አይደለም ለዛ ነው እግዚአብሔር ያስመልጠው ነበረ በተከታታይ ከዛም በኋላ እንግዲህ አጠቃላይ ሰፊ ታሪክ የምናየው ሳኦል በቅናት ዳዊትን ማሳደድ ዳዊትን ለመግደል በጣም ብዙ ሙከራዎች እንዴት እንዳደረገ ዳዊት ደግሞ በረሃ ለበረሃ እንዴት እንደተንከራተተ በዚህም ጊዜ ውስጥ ደግሞ በርካታዎቹ የምናውቃቸው የዳዊት መዝሙሮች የተጻፉት በዚህ ወቅት ነው ነገር ግን ሌላው ደግሞ የምናየው ሳኦል ምንም እንኳን ዳዊትን ለመግደል ብዙ ጥረቶችንና ነገሮችን ቢያደርግ ዳዊት ደግሞ በንጹህ አቋሙ ከዮናታ ጋር ያለውን ወዳጅነት ጠብቆ ሳኦልም ላይ ደግሞ በክፉ ፈንታ ክፉ ሳይመልስ እንዲያውንም ሊገለው ተኝቶ ባለበት ጊዜ የልብሱን ጫፍ ብቻ ቆርጦ እግዚአብሔር በቀባው ላይ እጄን አላነሳም ብሎ ከእግዚአብሔር ጋር ያለኛውን ታማኝነት እንደጠበቀ የሄደበትን መንገድ ነው የምናየው ስደት ቢበዛበትም ጫና ቢበዛበትም በአንጻሩ ግን የእርሱ ምላሽ በጣም አስገራሚ ነበረ እንግዲህ አንደያ ሳሙኤል ወደ መጨረሻ የምናየው የሳውል አሟሟት ነው ሳውል ከፍርስጤማውያን ጋር በተዋጋበት ዋዜማ ለመዋጋት በሚሄድበት ዋዜማ እግዚአብሔርን ስለተወ ምክርን ከጠንቋ ይፈለገ እንግዲህ በዛ ጊዜ የሳሙኤልን እንድታስነሳለት ሙጣን ቀስቃሽ ጋር እንደሄደ ያ ክፍል ይዘግባል ቀጣይ የሆነው ነገር ምንድን ነው ሳሙኤል መንፈስ ከሞት ተነስቶ ለአንዴና ለመጨረሻ ጊዜ ትንቢት ለሳኦል እንደተናገረ እና እግዚአብሔርንም በመናቁ ወደዚህም በመምጣቱ ከአባቶቹ ጋር እሱና ልጆቹ እንደሚሰበሰቡ የሳሙኤል መንፈስ ይሄንን ነገር ነግሮት ይለያያሉ በቀጣዩ ቀን ትንቢቱ ተፈጽሞ ዮናታንን ጨምሮ ሶስቱ የሳኦል ልጆች በጦርነት ይወድቃሉ ሳኦል ራሱን ያጠፋል እንግዲህ የአንደኛው ሳሙኤል አጠቃላይ መጠናቀቂያ ወይም ደግሞ ታሪኩ ይሄንን ነው የሚመስለው በዚህ ውስጥ ልናይ የሚገባቸው በጣም ብዙ አንኳር ነጥቦች አሉ ቅድም መጀመሪያ በእርግጥ በጣም አንስቻለው ከመለኮታዊ ከእግዚአብሔር አጀንዳ ከታሪኩ ቀጣይነት አንጻር ታየ ነው ምንም እንኳን እስራኤል በብዙ መንገድ እግዚአብሔርን ቢተው የራሱን መንገድ ቢከተል እያንዳንዱ የእግዚአብሔር ምንድን ነው እርምጃዎች ወይም ደግሞ ምላሾች እስራኤልን ወደ ቃል ኪዳኑ እስራኤልን ወዳሰበለት መንገድ ለመመለስ ምን ያህል የፍቅር ልብ እንዳለው ነው ብያለው በፕሪስትሊ ወይም ደግሞ በክነት በሙሴ መሪነት የጀመረው ነገር እስራኤላውያን ስቲል እግዚአብሔርን በዛ ውስጥ ቃልኪዳናቸውን ማክበር ትተው ወደ ክደት ወደ አመንዝራነት ሲሄዱ እግዚአብሔር እንዳማራጭ ደግሞ የነቢያትን መነሳት የነገስታትን ደግሞ መነሳት ያሳየናል እንግዲህ ነቢያቱንም ነገስታቱንም መንፈሱን በላያቸው ላይ አድርጎ ህዝቡን እንዲመሩ ከጠላቶቻቸው እንዲያድኗቸው ወደ ቃል ኪዳኑ እንዲመልሷቸው እግዚአብሔር አላማ አድርጎ ይህንን እንዳደረገና ያለን በዛ ውስጥ እንግዲህ በሳውል ውስጥ የምናየው ትምርት ምንድነው ምንም እንኳን ሳውል በእግዚአብሔር ተመርጦ ቢቀባም የእግዚአብሔር መንፈስ መቶበት ታላላቅ ድሎችን ቢያደርግ በኩራትና በትቢት ግን እግዚአብሔርን ባለመታዘዝ እግዚአብሔር በላዩ ላይ ያለውን ቅባት እንዴት እንደተወሰደ ለርኩስ መንፈስ አሳልፎ እንዴት እንደተሰጠ ነው ምናየው በተለይ ለካህናት ብቻ የተሰጠውን የእግዚአብሔርን ትእዛዝ ንቆ መስዋዕትን ሲያደርግ እግዚአብሔር አታድርግ ያለውን እነዛን ከብቶች በራሱ ፍቃድ አጥፋ የተባለውን ባለማጥፋት ሲቀጥል ከዛም ነቢዩ ሳሙኤል እንኳን ሲመጣ የእግዚአብሔር አለመኖር ወይም የእግዚአብሔር መቀየም ሳይሆን ይሄ ህዝብ አንተ ከኔ ጋር ካልሆንክ ይሄ ህዝብ አይከተለኝም ይንቀኛል አንተ ብቻ ሁንልኝ እስኪል ድረስ የጠራውን እግዚአብሔርን ሳይሆን ለህዝብ ያለውን እይታ የመረጠ ንጉስ ነበረ ስለዚህ ምንም እንኳን አጀማመሩ በመልካም የሆነ ምናልባት ታሪኩን ወደ ወደኋላ ሄዳችሁ ስታዩ የአባቱም ታሪክ መልካም የሆነ የሳውልም ማስተዳደግ መልካም እንደሆነ ከመጻፍ ታነባላችሁ ነገር ግን ትእዛዙን ባለመጠበቅ ከእግዚአብሔር ፊት እንዴት እንደወጣ እናያለን በዳዊትም ላይ የምናየው ነገር ምንድን ነው እግዚአብሔር ታምኖ በጣም ብዙ ጊዜ ለሞት የሚከታተለውን ሳኦልን እንኳን አሳልፎ ሰጠን በእጅህ ጠላትን አሳልፎ ሰጠና አሁን ግደለው ሲሉት ኖ እግዚአብሔር በቀባው ላይ ጄን አላነሳም በማለት እግዚአብሔርን በመታመን የሄደበት እግዚአብሔርን በዛ ምክንያት እንዴት ዳዊትን ሪዋርድ እንዳደረገው በአንደኛ ሳሙኤል ላይ የምናየው ነገር ነው ሌላ በመጨረሻ እዚህ ላይ ሳላነሳ አልፈው ነገር ነው? ታሪኩን በመጀመሪያ ስናነሳ የኤሊን እና የሳሙኤልን መወለድ ነው ያነሳ ነው እንግዲህ ኤሊ በእግዚአብሔር ፊት የሚራመድ ሰው ቢሆን የኤሊ ትልቁ ክፍተት ደግሞ ልጆቹን በእግዚአብሔር መንገድ አለመምራቱ ነው እዛ ጋር እንግዲህ አንዳንዴ ደህንነት የግል ጉዳይ ነው በኤሊ መልካም መሆን ካህን መሆን ልጆቹ ሊጠበቁ አይችሉም ስለዚህ ልጆቹን ግን በእግዚአብሔር መንገድ ሃላፊነት ወስዶ ባለመምራቱ ምክንያት በኤሊ ላይ ብቻ ሳይሆን በልጆቹ ላይ ብቻ ሳይሆን በእስራኤል ላይ ሁሉ የመጣውን ቁጣ ደግሞ እዛ ጋር እናያለን ስለዚህ እነዚህ ወሳኝ የምንወስዳቸው ሌሰኖች ናቸው እንግዲህ በቀጣይ ደግሞ ሁለተኛ ሳሙኤልን እናያለን እንግዲህ ሁለተኛ ሳሙኤል ታሪክ ቅድም እንደነገርኳችሁ አርባ ዓመትን የሚያካትት ነው የተጻፈበት ቀንን በተመለከተ መጻፎቹ አንድ መጻፍ ስለነበሩ ከርዝመታቸው የተነሳ ነው ለሁለት የተከፈሉትና ተመሳሳይ ቀን ወይም ደግሞ ተመሳሳይ ደራሲን ነው የሚወክሉት እንግዲህ በሁለተኛ ሳሙኤል ደግሞ ወሳኝ ከበር የሚደረገው ዋና ሀሳቦችን ለመጥቀስ ያህል የዳዊት የአገዛዝ ታሪክ ይህ ታሪክ በድጋሜ አንደኛ ዜና ምዕራፍ 11 29 ላይ ይገኛል ስለዚህ የመጀመሪያው ላይ ዳዊት ይሁዳን ብቻ ለሰባት ዓመት እንዴት እንደገዛ ይሁዳ ከ12ቱ ነገዶች አንዱ ነበር ሁለተኛ የሚቀጥለው ነገር የዳዊት ድል መንሳት ነው እንግዲህ ዳዊት ወደ ንግስና እንደመጣ ሁሉም በአንድ ላይ ለእርሱን አላነገሱትም ነበር ለሰባት ዓመት በይሁዳ ነገድ ላይ ብቻ ነው የገዛው ያም ደግሞ ምክንያት ምንድን ነው ከሳኦል ልጆች ከሞቱት የተረፈው ሰርቫይቭ ያደረገው ልጁ በእስራኤል ላይ ነግሶ ነበረ የሳኦል ጀነራል ወይም ደግሞ የጦር አለቃ ወስዶ አንግሶት ነበረ ስለዚህ ለሰባት ዓመት የዳዊት ንክስና የቆየው ይሁዳ ላይ ብቻ ነበረ ስለዚህ የዳዊት ድል መንሳት ከምዕራፍ አምስት እስከ አስር የምናየው ሲሆን ቀጣዩ ንጉስ ያጋጠሙት ችግሮች ነው ከአስራ አንድ እስከ አስራ እነዚህን በዲቴል ዘርዝረን እናያቸዋለን በዚህ ውስጥም ከቤርሳቤ ጋር በኃጢአት መውደቅ ኦሪዮንን እንዴት እንደገደለው በዛ ምክንያት ደግሞ ንጉስ በኃጢአቱ ምክንያት የደረሰበት ቅጣት በቤት ውስጥ በተለይ የዳዊት ልጆች አቤሴሎም እና አሞን ጠብ የተነሳ የተፈጠረ ችግር ነው በአራተኛ ደረጃ በዳዊት የመጨረሻ ዘመናት የሆኑ ልዩ ልዩ አመጾችና ችግሮች መከራዎችን እናያለን እንግዲህ ምራፍ ሰባት እስከ 16 የዳዊት ኪዳን የተባለው የዳዊት ዘሮች በዙፋኑ እንደሚቀመጡ የተነገረው ነው ይህ ደግሞ ስለ ክርስቶስ ኢየሱስም መምጣት አመላካች ነው ኢየሱስ ክርስቶስ በና